ወቅታዊ ስራን ያገናዘበ የጸጥታ ስራ በመከወን የህዝቡን የመልማት ጥያቄ መመለስ እንደሚገባ ተገለጸ። የተባለው የአማራ ክልል ሰላምና ደህንነት ቢሮ ከጸጥታ መዋቅሩ ጋር በደብረ ብርሃን ከተማ ባደረገው የውይይት መድረክ ላይ ነው። ብርቱካን ማሞ ተጨማሪ ዘገባ አዘጋጅታለች። በአማራ ክልል ያጋጠመው የሰላም መደፍረስ ችግር በአንድ ጊዜ የተከሰተ ሳይሆን ለዘመናት የቀጠሉ መልስ ያልተገኘላቸው ጥያቄዎች የወለዱት ነው ይላሉ በምክትል ርዕሰ መስተዳድር ማዕረግ የአማራ ክልል ሰላምና ጸጥታ ቢሮ ኃላፊ ደሳለኝ ጣሰው። የዚህ የሰላምና ደህንነት መደፍረስ ዋናው መንስኤ በአንድ ጀምበር ወይም ደግሞ በአንድ ኳርተር የመጣ እንዳልሆነ መገንዘብ እንደ ጸጥታ መዋቅር በጣም ተገቢ ነው። ምንም የተፈጠረው ችግር አሁን አክቲቭሊ የተፈጸመው ድርጊቱን አየ ነው እንጂ በሂደት የመጣ የሰላም መደፍረስ ተከትለ ነው የነበረ የሬት ዓለም ሂደት ለ20 ለ30 ዓመታት ስንከተለው የመጣንበት መንገድ የህብረተሰቦችን አንድነት፣ የብሔሮችን እኩልነት፣ የዜጎች እኩል የመጠቀምን መብትና አንድ ሆኖ እንደ ሀገር የማደግን ሳይሆን በመለያየት አንዱ አንዱ ጠርዝ ላይ ቆሞ በመገፋፋት መኖር አንድ ፖለቲካው ታሞ እንዲቆይ ምክንያት የሆነበት አጋጣሚ መኖሩ በሰሜን ሸዋ ዞን አጋጥሞ የነበረውን የጸጥታ መደፍረስ ችግር በመፍታትና በዞኑ አንጻራዊ ሰላም እንዲሰፍን በማድረግ ረገድ የጸጥታ አካላት ቅንጅትና ትብብር የጎላ ሚና ነበረው። አሁን ላይ ደብረ ብርሃን ከተማን ጨምሮ በዞኑ አንጻራዊ ሰላም መስፈን ችሏል ብለዋል የሰሜን ሸዋ ዞን ፖሊስ መምሪያ ኃላፊ ምክትል ኮማንደር ንጉሴ ሞገስና የደብረ ብርሃን ከተማ አስተዳደር ሰላምና ደህንነት መምሪያ ኃላፊ ዳንኤል ሸቴ። በርካታ ስራዎች እየተሰሩ ነው የሚገኘው አሁን እንደ ጸጥታ መዋቅር። በተለይ እኛ እንደ ፖሊስ 39 ወረዳዎች አሉ እስከ ንዑስ ጣቢያዎች። ከነዚህ ውስጥ ወደ 35 አካባቢ የሚሆኑት መልሶ ማደራጀት ስራ ሰርተናል። ከነዚህ ደግሞ እስከ ታች መዋቅር ማኔጅመንት ከማደራጀት አኳያ ወደ 16 የሚደርሱ ወረዳዎችን መልሶ የማደራጀትና ወደ ስራ የማስገባት ህብረተሰቡን አገልግሎት የመስጠት ስራ እየተሰራ ነው ያለው። ከተማችን ከጊዜ ወደ ጊዜ የጸጥታና የሰላም ጉዳይ እየተሻሻለ የመጣበት ሁኔታ ነው ያለው። ይህን ተከትለን የአስቸኳይ ጊዜ አዋጁ አስቀምጧቸው የነበሩትን ድንጋጌዎች በየጊዜው የከተማውን የሰላምና ደህንነት ሁኔታ እየተገመገመ የማሻሻያ ስራዎች እየተሰሩ ነው። ለምሳሌ ከሰዓት ገደብ ጋር ተያይዞ ያሉት፣ ከባጃጅ ግራ ጋር ተያይዞ ያሉት እንደዚሁ የወቅታዊ ሁኔታውንና የከተማውን ነባራዊ ሁኔታ በማየት የማሻሻል ስራዎች እየተሰሩ ነው ያሉት። ይህን ይዘን የከተማችን ውስጥ ያለውን የጸጥታ መዋቅር በማቀናጀት በማደራጀት የከተማውን ሰላምና ደህንነት አስተማማኝ ለማድረግ በርካታ ስራዎች እየተሰሩ ነው ያሉት። ከዚህ የውይይት መድረክ በኋላ የእርስ በርስ ግንኙነቱ የጠበቀ ለችግሮች አፋጣኝ ምላሽን የሚሰጥ የጸጥታ መዋቅር ይኖራል ብለው እንደሚጠብቁም ተናግረዋል። አንደኛ የከተማችን ላይ ያለ የጸጥታ መዋቅር በተደራጀ መልኩ የከተማውን የሰላምና ደህንነት አጠናክሮ እንዲቀጥል፣ የእርስ በርስ ግንኙነቱ የተሻለ እንዲሆን ጥሩ የሆነ የቅንጅት ስራዎች እንዲቀናጁና ይህን ይዞ ከህብረተሰቡ ጋር ታች ወርዶ ስራዎች እንዲሰራ የክልላዊ ዳይሬክሽን አለ። ይህን የክልል መዋቅር አሁን ዛሬ ላይ ውይይት እየተደረገ ነው ያለው። ከውይይት በኋላ አይሆፕ የተለያዩ ለውጦች ይመጣሉ ብለን እናስባለን። ከዚህ ውይይት በኋላ እንግዲህ ያው መልካም ነገር እናስባለን። ወደ ታች ወርደን ህዝባችን አግኝተን ትክክለኛውን ነገር አስገንዝበን ለህዝብ የሚጠቅመው የትኛው ነው የሚለውን ህዝቡ እንዲመርጥ የማድረግ ስራ እየሰራ ነው የምንገኘው እስካሁን። አሁንም ደግሞ ከዚህ የበለጠ አሳይተን ለህዝባችን በተለይ ህገወጥነትን መቃወም መቻል አለበት። ህገወጥነት መቼም ቢሆን አይጠቅምም።